Hello. Hello. ሰላም ነው? Hello. አቤት አቤት፣ ሰላም ነው ጤና ማለበል። ይስጥልኝ፣ እንደምን አመሻችሁ? እግዚአብሔር ይመስገን። ታዲያስ አዲሶች ነን። በቀጥታ ስርጭት ላይ ነው የምትገኘው። ማለበል ከየት ነው? ቤቲ ከቤሩት። ቤቲ ከቤሩት። ሰላም ነው? ቤቲ ከቤሩት። እግዚአብሔር ይመስገን፣ ደህና ናችሁ? አለን፣ እግዚአብሔር ይመስገን። የማዘፈን ይሆንልሽ ቤቲ። የሚካኤል በላይነህ አንተ ጎዳና የትኛው ጎዳና? የትኛው ጎዳና? የቤሩቱ ጎዳና? የአዲስ አበባው ጎዳና? የአዲስ አበባው ጎዳና። ስላገኘኋችሁ በጣም ደስ ብሎኛል። እኛም በጣም ደስ ብሎናል። መልሱን ግን አልመለስሽም። አልመለስሽም መልሱን ግን የትኛውን ጎዳና ነው የምንጋብዝሽ? ስንት ጎዳና ነው የዘፈነው? ቁጥር አንዱን አንድ። አይ ዘፈኑን እንጋብዝሻለን፣ ግን አንቺ ሀሳብ ላይ ያለው የትኛው ጎዳና ነው? የአዲስ አበባ ጎዳና ነው ወይስ የቤሩት ጎዳና ነው የሚሉ የሽሮ ሜዳ ጎዳና፣ የሰፈር ያሳደገኝ ጎዳና። ለጎዳናው ጎዳናውን ነው በጣም የናፈቅሽው? ምን አልከኝ? ጎዳናው ነው ወይስ በጣም የናፈቀሽ ይልሻል ሰይፉ? አይ በጣም የናፈቀኝ እንኳን ጎዳናው ብቻ አልነበረም። አገርሽ በጣም የናፈቀኝ እንቅልፍና እንጀራ በሽሮ የጤፍ እንጀራ። ውይ ውይ የጤፍ እንጀራው ጉዳይ ይገባኝ፣ እንቅልፉ ግን ምን ነው? የለም ምን አልከኝ? ላስተርጉም እንግዲህ የአንቺ ድምፅ በደንብ ይሰማል። የሰይፉ ድምፅ ስለማይሰማ የሰይፉ ድምፅ ለበረራ አይሆንም። ለዛ ነው ምንድን ነው እኔ ድምፅ እሺ፣ ለአብራሪ አይሆንም። የሰይፉ ድምፅ አሁን ይሰማሻል? ሲያወራት ሄሎ አሁን ሄሎ የሚለው ትንሽ ግን እንደ ጸዲ ግን አይ እንደ ጸጌ አይሆንም። እች ስታወራና ስትዘፍን የሚለያይ ድምፅ ካላቸው ወገኖች የኔ እንደዛ ነገር ለሀገር ውስጥ እንጂ ለውጭ አይሰማም። የኔ ደግሞ እንደ ዘፋኞቹ ምንድነው እንቅልፍ ስትይ ነበር እና ቤሩት ላይ መተኛት ያልቻልሽው ለምንድን ነው? ያው ማለትም በቃ ምሽት ነው ስራ የምትጨርሰው። ከጠዋት 12 ሰዓት ጀምሮ እስከ ምሽት ያው በስራ ነው የምታሳልፈው። እስከ 6 ሰዓት ሌሊት የምትሰራበት ሰዓት አለ። እንግዲህ ያለ ማጋነን ያው 18 ሰዓቱን በስራ ነው የምታሳልፈው ማለት ነው። ስለዚህ በተለይ የጠዋት ጠዋት እንቅልፍ በጣም ነው የሚናፍቅ። አይ እንግዲህ አለቆችሽ አረቦች ከሆኑ እኔ እህታችንን አስተኙ በምንኛ ተረፍበት ላአስኖት ለኩሽ ላ ኩሽ ለኩሽ ኩሽ ምንድነው ኩሽ ለሽ እስኪ አረብኛ በእርግጠኝነት ትችያለሽ እና እባካችሁ ልተኛበት ጧጧት አትቀስቅሱኝ በእስኪ በአረብኛ። የሚገርመው ነገር እሱን እንኳን እኔም አልችለውም ሆድና ጀርባን። ለዚህ ነው አልተኛ። ሰው ቤት ነው ያለሹ? እኔ ያው በኮንትራት ነው የምሰራው። 10 አመት ከሁለት ወር ሆኖኛል። 10 አመት ቁጭ ብለሽ አረብኛ እንዴት ነው? ያው ለማውራቱ ቸገራለሁ። ማለትም ገና ስመጣ ጀምሮ ለቋንቋው ጥላቻ ነበረኝ። ስሰማው አንዳንድ ቋንቋዎቹ ያው ለእኛ መጥፎ የሆኑን ሰማ። አሁን ማለትም ያው በአማርኛ ማለት ነው። እሺ በቃ ጥላቻ አደረብኝና ያው ላለመምልመድ ወሰንኩ። አሁን ግን እንዴ ትንሽ እሰማለሁ። 10 አመት እየኖርሽ ቋንቋ መግባቢያ ነው። ቋንቋ ጋር ቂም መያያዝ ደስ ይላል። የመጀመሪያ ጊነስ ላይ መስፈር አለብሽ። አንደኛ ቤት ውስጥ ብዙ አይጠቀሙበትም እነሱ። ያው እነሱ የሚጠቀሙበትን የተወሰነ ለምጃለሁ፣ ፍሬንች እና እንግሊዝኛ አልታማም። ስለዚህ የኛውንም ጨምሪዋ ቤሩት ቁጭ ብለሻል። አይ ግን በቀላሉ ነው ከኢትዮጵያ ወደ አረብ ሀገራት የሚሄዱ እህቶቻችን በቀላሉ ነው አረብኛ ቶሎ ነው የሚያወሩት። ግን አሁን የገባኝ ነገር ለሆነ ነገር ጥላቻ ካለ አትገናኝም ማለት ነው። ጥላቻ ስላለች ነው ቶሎ ያለመድሽ ቋንቋ? አዎ መጀመሪያም ስመጣ በቃ እንዴ ይሄ ነው እንዴ ቋንቋው ብዬ በጣም እንትንና በቃ ጥላቻው ስላደረብኝ ለመልመድ ያው አሁን እሰማለሁ፣ የተወሰነ እሰማለሁ። ብዙ ለመናገር ይከብደኛል እንጂ በጣም የሚገርምሽ አንድ ገጠመኝ ትዝ አለኝ። ቢኒያም የተባለ አንድ ጓደኛ አለኝ እና የሚኖረው ቻይና ነው። እና ቻይና መኖሩ አይደለም ደወለልኝ ከ2 አመት በኋላ
እና ተደዋወልን እንዴት ነው ምናምን አልኩት አሁንማ በቃ ተመችቶኛል ቻይና ነው ልጅ ያለው እንደውም ቻይናዊት ግርል ፍሬንድ ሁሉ ይዤ ያለው ወደ አንድ አመት ሆነን ከሷ ጋር አለ እንዴ በጣም በዚህ አይነት በቃ ቻይንኛማ እንደ ውሃ ነው ምናምን ስለው ግዜ ስን እንኳን ተው አንድ ያወራት አለኝ ሄሎ ስል ሰላም ነው አለች እሷ እሷ ስለምዶት እሱ ቻይንኛ በመቻል ፋንታ እሷ አማርኛውን ተለዋለች አንዳንዴ እናውቃለን ብለን ሄደን ለሰው እናሳውቅበት ጊዜ አለና አንቺም በተቻለ መጠን ቤሩት ማቆጭ ብለሽ ያስፈልጋል አረብኛ እንዴ እሺ እንግዲህ ወደፊት ለምዳለሁ ኮይስ ሌላ ስራ ተጨምር ተማም የማዘፈን የሚካኤል አንተ ጎዳና ለማለማ ይሁን ላውራ ጎዳና ለቤተሰቦቼ ባጠቃላይ ሽሮ ሜዳ ላሉት እና እንዲሁም ለሸገር አድማጮች ለሚካኤል በላይነህ አድናቂዎች እንዲሁም ለእናንተ እናመሰግናለን።